እሺ ውድ የዩቲዩብ ተከታታዮቼ ዛሬ የማሳያችሁ አውቶማቲክ ዋተርሸድ ዲሊኔሽን ነው። አውቶማቲክ ዋተርሸድ ዲሊኔሽን በሶስት አይነት መንገድ በሶስት ሶፍትዌሮች ዲሊኔት ይደረግ ይችላል። በአርክ ሃይድሮ፣ በአርክ ስዋት እና በሃይድሮሎጂ ሊሰራ ይችላል። እንግዲህ አርክ ስዋት ብዙ አድቫንቴጅ እንዳለው ሁሉ ጉዳትም አለው። ምንድነው? አውቶማቲካሊ አውትሌት ይሰጠናል ስንሰራ አውትሌቱን ከሰጠን በኋላ የሰራነው ዳታ ከመሬት ግራውንድ ላይ ስናየው በጣም የተራራቀና እውነት ከእውነታው የራቀ ስለሆነ እሱን አብዛኛው ጊዜ ልንጠቀም አንችልም። ነገር ግን ዛሬ ላሳያችሁ የምችለው በሃይድሮሎጂ ተጠቅመን አውቶማቲካሊ ዋተርሸድ ዲሊኔት እናደርጋለን ማለት ነው። ይህም ሃይድሮሎጂ በጣም ሁለት አይነት ዳታዎች አስፈላጊ ናቸው። አንዱ ዲጂታል ኤሌቬሽን ሞዴል ከክልሉ ላይ የተቆረጠ ዲጂታል ኤሌቬሽን ሞዴል፣ ሁለተኛው ደግሞ በጂፒኤስ የተሰበሰበ ትክክለኛ አውትሌት ዳታ ያስፈልገናል ማለት ነው። ስለዚህ ቀጥታ ወደ አርክ ቱል ቦክስ እንሄድና እንሰራዋለን ማለት ነው። ከዛ በፊት ግን ዳታችንን አድ እናድርግ። አውትሌታችንን አድ እናደርጋለን። በመቀጠል ዲጂታል ኤሌቬሽን ሞዴላችንን አድ እናደርጋለን ማለት ነው። ይሄም ያስቀመጥኩት እኔ አንጎት ፕሮፋይል ውስጥ ኤክስትራክት ብዬ ነው ኤክስትራ 19 ብዬ ያስቀመጥኩት። በዚህ መንገድ አስቀምጬዋለሁ ማለት ነው። ስለዚህ በመቀጠል ቅድም እንደነገርኳችሁ አርክ ቱል ቦክስ ውስጥ ስፔሻል አናላይሲስ ቱልስ የሚለውን ክሊክ እናደርገዋለን። ክሊክ ስናደርገው እዚህ ላይ እንደምታዩት ሃይድሮሎጂ ውስጥ የተለያዩ ሲሪየስ ስቴፖች አሉ። የመጀመሪያው ምንድነው? ፊል ነው የምንጠቀመው ማለት ነው። ፊል ምንድነው? አነሰሰሪ የሆኑ ወይም አላስፈላጊ የሆኑ ፊል እና ሲንክ ሊኖሩ ይችላሉ። እሱ ማስተካከል ማለት ነው። እሱ ላይ ዳብል ክሊክ እናደርጋለን ማለት ነው። ዳብል ክሊክ እናደርግና ኤክስትራክት የሚለውን እናስገባለታለን ማለት ነው። ኤክስትራ ወይም አንጎት የኔ ወረዳዬ አንጎት ወረዳ ነው። እሱን አስገባታለሁ ማለት ነው። እሱን ዲጂታል ኤሌቬሽን ሞዴል እዚህ ላይ እንደምታዩት እንግዲህ አነሰሰሪ ሲንክ ወይም ፊል ካለ ሃይ እና ሎው ቫልዩ የሆኑ ኤሌቬሽኖች ላይ ልዩነት ያመጣል ማለት ነው። ከሌለው ግን በትክክል ያንኑ ያስቀምጥልናል ማለት ነው። ስለዚህ አሁን እንደምታዩት ምንም አይነት ልዩነት የለም። ዝቅተኛውም ከፍተኛውም አንድ አይነት ስለሆነ እዚህ ላይ ልዩነት የለም ማለት ነው። በመቀጠል አንድ ስቴፕ ዘለን ፍሎው ዳይሬክሽን ላይ እንገባለን ማለት ነው። ፍሎው ዳይሬክሽን ላይ ዳብል ክሊክ አድርገን ማንን ፊድ እናደርገዋለን ወይም እንሰጠዋለን? ፊልን እንሰጠዋለን ማለት ነው። እዚህ ፍሎው ዳይሬክሽን ላይ የሚያሳየው ምንድነው? የውሃ የሚፈስበት አቅጣጫ ነው የሚያሳየው። እንግዲህ ይህ ውሃ የሚፈስበት ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ በደቡብ እና በሰሜን ምስራቅ፣ በምዕራብ እያለ ወደ 8 አቅጣጫዎች ከፋፍለን እንደምታዩት እዚህ ላይ ይሄ የውሃ ዳይሬክሽኑ የሚፈስበትን ዳይሬክሽን የሚያሳየን ነው ማለት ነው። ሁለተኛው ምንድነው? ፍሎ አኩሙሌሽን ላይ ነው የሚሄደው። ፍሎ አኩሙሌሽን ስንጠቀም ምንድነው? ውሃው ኮንሴንትሬትድ ሆኖ ወደ ወንዝ የሚገባበት ማለት ነው። ከድሬን ወይም ከዚህ ከካችመንቱ ወይም ካችመንቱ ፈሶ ወደ ወንዝ ዝሮ ምንድነው አንድ ወንዝ ሊፈጠር የሚችለው የራሱ የሆነ ፊድ የሚያደርገው ካችመንት ሲኖር ነው። አቤት ምንድነው? ፍሎ አኩሙሌሽን ነው። ፍሎ አኩሙሌሽን ማለት ነው እንግዲህ ውሃ ተሰባስቦ የሚገባበት ወንዝ ወይም ጅረት ማለት ነው። እንግዲህ ምንድነው ይህንን የምናየው የተለያዩ ወንዞች ወይም ትንንሽ ካችመንቶች ተሰብስበው የሚሄዱበት የሚገቡበት ወንዝ ማለት ነው። ይህንንም ዳብል ፊድ የምናደርገው ማለት ነው ፍሎው ዳይሬክሽን ነው። ፍሎው ዳይሬክሽንን ከሰጠነው በኋላ ፕሮሰስ አድርጎ ኮንሴንትሬቲቭ ሆኖ ውሃው የሚፈስበትን ወንዝ ያሳየናል ማለት ነው። ወይም ስትሪም ፍሎዋችንን ስትሪም ኔትወርካችንን ያሳየናል ማለት ነው። እዚህ ላይ ፕሮሰስ እያደረገልን ነው። እዚህ ላይ እንደምታዩት ይሄ ነጩ የሚያመለክተው ምንድነው? ትልቅ የሆነ ጅረት ወይም ወንዝ ነው። ጥቁሩ ደግሞ የሚያመለክተው መሬቱን ወይም የብሱን ማለት ነው። እንግዲህ ከዚህ ካችመንት ከዚህ መሬት ከዚህ ተራራ እየመጣ ነው ወደዚህ ወንዝ የሚገባው ማለት ነው። እዚህ ላይ ሆነን የምንሰራው ነገር አለ። ምንድነው? እዚህ ፍሎ አኩሙሌሽን ላይ ሆነን
ዳብል ክሊክ ወይም ራይት ክሊክ በማድረግ የምንሰራው ነገር አለ ማለት ነው። እዚህ ዳብል ክሊክ እናድርገውና ሲምቦሎጂ ላይ ሆነን ክላሲፋይ ማድረግ አለብን ማለት ነው። ክላስ የምናደርገው ምንድነው? በሁለት መንገድ በሁለት ከፍለዋለን። ይሄ ምንድነው? ትሬሽሆልድ ሰጠን። ትሬሽሆልዱ ማለት ነው እንግዲህ አንድ የወተርሼድ ሳይዝ አለ። አንድ ወተርሼድ ሳይዝ ከ500 እስከ 1000 ወይም ከ200 እስከ 1000 ሊሆን ይችላል። እዚህ ላይ እኔ ልጠቀም የምችለው 500 ነው። ስለዚህ የሁለተኛውን ባይ ዲፎልት ተቀብዬ ኦኬ ለዋለሁ ማለት ነው። እዚህ ላይ ምንድነው ይሄኛው ጥቁሩ መሬት ስለሆነ በነጭ እንዲያሳየኝ ነው የምፈልገው። ይሄን ጥቁሩን ወደ ነጭ ቀይረዋለሁ ማለት ነው። ሁለተኛውን ወንዝ ስለሆነ ወንዙን በሰማያዊ ቀይረዋለሁ ማለት ነው። ይሄን ካረኩ በኋላ አፕላይ ብዬ ኦኬ ለዋለሁ ማለት ነው። ይሄ ምንድነው ሪቨር ኔትወርካችንን እንሰራለን ማለት ነው። ይሄ ሪቨር ኔትወርክ ገና ራስተር ዳታ ነው። ይሄን ወደ ቬክተር ዳታ ለመቀየር ሁለት ስቴፖች ተጠቅመን ወደዛ ልንቀይረው የምንችለው። ነገር ግን አሁን እዚህ ላይ በመሆን እኔ ዋተርሼድን ዲሊኔት አደርጋለሁ። በኋላ መጨረሻ ላይ ሪቨር ኔትወርክ እሰራለሁ ማለት ነው። ይሄን ለማድረግ ዋተርሼድን ለመስራት ምንድነው እዚህ ላይ የሰጠኋቸው አውትሌቶች በትክክል ወንዙ ላይ ማረፍ አለባቸው ማለት ነው። በትክክል ወንዙ ላይ ለማረፍ ለማወቅ እነዚህን አውትሌቶችን እዚህ ላይ ዙም እያደረኩ ማየት አለብኝ ማለት ነው። በትክክል ወንዙ ላይ ማረፋቸውን አብዛኛው አውትሌቶች በትክክል ወንዙ ላይ ያረፉ ናቸው። ምናልባት አንዳንድ ነገሮች ካሉ እነሱ ማስተካከል አለብኝ። እንዴት አስተካክለዋለሁ? እሱም ኤዲተር ውስጥ ገባና ስታርት ኤዲቲንግ ብዬ ማንን አውትሌትን ኤዲት አደርገዋለሁ ማለት ነው። ምናልባት ወጣ ያለ ካለ እሱን አስተካክላለሁ ማለት ነው። እዚህ ላይ እንደምታዩት እንግዲህ አብዛኛው አውትሌቴ ወደ በትክክል ያረፈ ነው ቦታው ላይ ማለት ነው ወንዝ ላይ። ምናልባት ይሄ እኔ አጀስት ስላደረኩት ነው እንጂ በተለያየ መንገድ አውትሌቱ ከወንዙ የሚርቅበት መንገድ አለ። አንደኛው ምንድነው የጂፒኤሱ አኩሬሲ ወይም በትክክል ጂፒኤሱ ዝቅተኛ አኩሬሲ ወይም 1 2 መጠቀም ሲገባቸው 3 4 ሲያደርጉት በትክክል አኩሬሲው ወንዙ ላይ ሊያርፍ ይችላል። ሁለተኛው ምንድነው የባለሙያው ኮሚትመንት ወንዝ ላይ ሳይሄድ ይቀርና ዝም ብሎ በሩቁ የሚይዝበት አጋጣሚ አለ። ይሄም በትክክል ወንዙ ላይ ሊያርፍ ይችላል ማለት ነው። በዚህን ጊዜ እዚህ ላይ ያየን አጀስት የምናደርግበት መንገድ አለ ማለት ነው። እንደምታዩት እዚህ ላይ ሁሉም አውትሌቶች ምናልባት ከተወሰኑት በስተቀር በትክክል ወንዙ ላይ ያረፉልኝ ናቸው እኔ። ስለዚህ ቀጥታ ይህን እዚህ ላይ ያላረፋለ አሁን ይህን ማስተካከል አለብኝ። እንዴት አድርጌ ነው ማስተካከለው? እዚህ ላይ ክሊክ አደርግና እቺን ተጭኜ አውትሌቱን ስቤ አድርጋለሁ ማለት ነው። እዚህ ላይ አውትሌት የሚሳበው ወይም የሚስተካከለው በዘፈቀድ አይደለም። የቀበሌ ባለሙያዎች ወይም የሚያውቀው ማህበረሰብ በማነጋገር ስለሆነ ዝም ብለን በዘፈቀድ ብድግ ማድረግ የለብንም። ስለዚህ መጠንቀቅ አለብን ማለት ነው። በመቀጠል ምንድነው የማደርገው? ይሄንን ከስተካከል በኋላ ስቶፕ ብዬ ወጥቻለሁኝ። አሁን ወደ ስናፕ ፓወርፖይንት እገባለሁ። ስናፕ ፓወርፖይንትን ዳብል ክሊክ አደርግና እዚህ ላይ ፊልም ማድረገው ማለት ነው አውትሌቱን ሰጠዋለሁ ማለት ነው። በመቀጠል እዚህ ላይ ፓወርፖይንት ፊልድ ኦፕሽን የሚል አለ። ኤፍ አይዲን ሰጠዋለሁ የመጀመሪያ ስለሆነ፣ ሁለተኛውን አኩሙሌሽን ስለሆነ ማያሻማም እዚህ ላይ ብሎኮን ሰጠዋለሁ ማለት ነው። እዚህ ላይ ምንድነው ስናፕ ሲያደርግ አውትሌቱ በትክክል ወንዙ ላይ ተቀመጠ የቀለም ለውጥ ያደርጋል። እንደምታዩት ፕሮሰስ እያደረገ ነው። መጨረሻ ላይ ታውታላችሁ ማለት ነው። ይሄው ቀይ ነገር ቀይሮልኛል፣ ትክክል ስናፕ አድርጎልኛል ማለት ነው። በመቀጠል ምንድነው የማደርገው? ዋተርሼድ በጥቅጣ ስራልኝ ነው የምለው። ዋተርሼድን ዳብል ክሊክ አድርጌ የመጀመሪያው ላይ ፍሎው ዳይሬክሽን ነው የምሰጠው። ሁለተኛው ላይ ስናፕ ያደረኩትን ፓወርፖይንት ሰጠዋለሁ ማለት ነው። ኦኬ ብዬ እወጣለሁ ማለት ነው። ይሄው በራስተር መልክ እንደ አሮ ሰርቶልኛል። ወደ 87 አካባቢ ዋተርሼድ ሰርቻለሁ እያለኝ ነው። ይሄ ዋተርሼድ ቀጥታ ራስተር ወይም ዳታ ነው። ይህን ራስተር ዳታ
እዚሁ አርክ ቱል ቦክስ ውስጥ ኮንቨርሽን ውስጥ በመግባት ወደ ፖሊጎን መቀየር አለብኝ ማለት ነው፣ ወይም ወደ ቬክተር ዳታ መቀየር አለብኝ። አሁን ደብል ክሊክ አድርጌ ምን አደርጋለሁ? ዋተርሼድን ፊልድ እሰጠዋለሁ ማለት ነው። ቀጥታ ያለቀለት ስለሆነ ባይ ዲፎልት አክሴፕት አድርጌ አወጣለሁ ማለት ነው። እዚህ ላይ ፕሮሰስ አደረገልኝ። ይኸው የተለያዩ ዋተርሼድ ፖሊጎኖች ሰርቶልኛል። እነዚህ ዋተርሼድ ፖሊጎኖች ያላቸውን ውስጥ ያለ አትሪቢዩት ኢንፎርሜሽን ለማየት እዚህ ውስጥ ራስተር ዳታው ላይ ገብቼ ማነው ቬክተር ዳታ ውስጥ ገብቼ ራይት ክሊክ ብዬ ቴብል ኦፕሽንስ በመግባት ኤሪያውን ማወቅ እችላለሁ። ኤሪያ ኤኒ ሄክታር ብዬ ጽፍና ያለው ማለት ታይፑን ደብል አደርገዋለሁ ቁጥር ስለሆነ ኦኬ ብዬ እወጣለሁ። እዚህ ላይ ምን አደርጋለሁ? ኤሪያው ላይ ከርሰር ወታች ታመለክትልኝ ራይት ክሊክ አደርግና ካልኩሌት ጂኦሜትሪ የሚለውን ክሊክ በማድረግ ኤሪያውን በሄክታር ካልኩሌት ማድረግ እችላለሁ ማለት ነው። ይሄን ካረኩ በኋላ የተለያዩ ትንሽ ኤሪያዎች ሊኖሩ ይችላሉ። በተለይ ዲፎልት እዚህ ላይ ራይት ክሊክ በማድረግ በአስቴንዲንግ ኦርደር አስቀምጥልኝ እለዋለሁኝ። እንደምታዩት እዚህ ላይ የተለያዩ ትንሽ ዲፎልት የሆኑ ዋተርሼዶች አሉ። እነዚህ ዋተርሼድ ፕሪንሲፕል የሚያሟላው የለም፣ በጣም 0.0 ምናምን የሚለው ይሄ ምንድነው? አንዳንድ ጊዜ ዋተርሼድ አውትሌታችን ስናስቀምጠው ግራ የሚያጋባ ሊሆን ይችላል። ወደታች ልፍለስ ወደዚህ የሚለው ሊኖር ይችላል። እነዚህን በቀጥታ ማጥፋት አለብን። ይሄን እንዴት ነው የምናጠፋው? ስታርት ኤዲቲንግ ልና ይሄን ወደ ቬክተር የቀየርኩትን ዋተርሼድ በመስጠት እነዚህን ማጥፋት አለብኝ ማለት ነው። እንዴት ነው የማጠፋው? ኮንትሮል ተጭኜ እነዚህን በመምረጥ ማጥፋት አለብኝ ማለት ነው። ድሌት እለዋለሁ ይሄንን። በመቀጠል ትንንሽ ዋተርሼዶችን መርጅ በማድረግ ማህበረሰቡ ጋር በመማከር ወደ አንድ ማምጣት አለብኝ ማለት ነው። ይሄም ለምሳሌ እዚህ ይሄን በመመረጠው በጣም ትንሽ የሆነ ዋተርሼድ ነው። እዚህ ጎረቤቱ ጋር መቀላቀል አለብኝ። ይሄ ዋተርሼድ በትክክል ኮሚቴውን በመነጋገር ወደዚህ እንዲቀላቀል ማድረግ አለብኝ ማለት ነው። ስለዚህ አሁንም እዚህ ኤዲተር ውስጥ ገብቼ መርጅ አደርገዋለሁ ማለት ነው። ይሄንንም ሁለተኛው እዚሁም እንደምታዩት 88 ነው 17 የሚል አለ። ይሄ የምናደርገው እዛው ተቀራራቢ ናቸው። ተቀራራቢዎች እነዚህም ወደ አንድ ማምጣት አለብኝ። ይሄንንም አሁንም እዚህ ገብቼ መርጅ አድርጌ መቀላቀል አለብኝ። ዋተርሼድ ፕሪንሲፕል እንዳሟሉልኝ ማለት ነው። አሁንም እዚህ ላይ ብንመጣ 167 ነው የሚለው። ይሄ 167 ዋተርሼድ በትክክል ሊያሟላ የሚችል አይደለም። አሁንም ይሄንን እንደምታዩት 167ን መቀላቀል አለብኝ ማለት ነው። እዚያ ይመጣና አሁንም ይሄ የምናቀላቅለው ምንድነው? ኮሚኒቲው አንድ ላይ ሆኖ እንዲሰራ በማግባባት በማነጋገር የተፋሰስ ኮሚቴዎችን በማነጋገር አንድ ላይ እንዲሰሩ በጣም የዋተርሼድ ፕሪንሲፕልን ስለሚያሟላ በማሳመን አንድ ላይ እንዲሰሩ ማድረግ ነው። ይሄንንም አሁንም ኦኬ እላለሁ ማለት ነው። በመቀጠል አሁንም 167 የምትላለችኝ 167 የምትላለችኝ ይችንም አሁንም ወደ አንድ መቀላቀል አለብኝ ማለት ነው። ወዴት መቀላቀል አለበት የሚለውን እንግዲህ እዚህ ላይ ኮሚቴውን በማነጋገር ወዴት ይቀላቀል የሚለውን ማስተካከል አለብኝ ማለት ነው። ይሄም አሁንም እንደኔ ለስራ እንዳመቼ ነው እንጂ ህብረተሰቡን አነጋግሬ አይደለም። ነገር ግን ስሰራ አብዛኛውን ጊዜ የቀበሌ ባለሙያዎችን ወይም ህብረተሰቡን በማነጋገር መርጅ የማደርግበት አጋጣሚ አለ፣ ፕሪንሲፕሉን ካላሟላልኝ ማለት ነው። በመቀጠል አሁንም 179 የሚል አለኝ ማለት ነው። ይህንንም ወደ የሚቀርበው በማቅረብ እንትን ማለት መርጅ ማድረግ አለብኝ ማለት ነው። አሁንም 194 የሚል አለ። ይህንን 182 የሚል አለ እዚህ። አሁንም ይህንን ወደ አንድ ወደ የሚቀርበው ዋተርሼድ ይህንንም መቀላቀል አለብኝ ማለት ነው። እንዲያረብ ጨረስኩ ማለት ነው። ስለዚህ ከጨረስኩ በኋላ ስቶፕ ኤዲቲንግ ብዬ ይሄንን የስላለው ከዛ ካልኩሌት እንደገና ኤሪያውን በማድረግ ዋተርሼድን አስተካክላለሁ ማለት ነው። ስለዚህ እንደምታዩት አሁን እንደገና አሴንዲንግ ልበለውና ልየው። አሁን ሚኒመሙ 194 ነው። ምናልባት ኦልሞስት ወደ 200 የተጠጋጋ ነው። ማክሲመም ዋተርሼድ ከ1000 በላይ ለመብለጥ የለበትም። እንደምታዩት 894 ነው። ትክክለኛ ዋተርሼድን የወረደያን ወደ 73 ዋተርሼድ ሰርቻለሁ ማለት ነው። ይሄ እንግዲህ በሸፕ ፋይል አስቀምጬ በየአመቱ እየቀናነስኩኝ
ወተርሼድን ለልማት